ሰላም አለይኩም። ወአለይኩም ሰላም ወራህመቱላሂ ወበረካቱ። ስምሽን ማን እንበል? መዲና ሰይድ ይባላል። ስሜ መሐመድ አብደላ። ናስር ሷሊ ይባላል። ስሜ ናስሩ ይባላል። እሺ፣ የመጀመሪያ ጥያቄ ያው ዙልሂጃ ስንተኛ ወር ነው በሂጅራ አቆጣጠር? 12ኛ ወር። 13ኛ? ስድስት አምስተኛ? ያው 13ኛ ወር አካባቢ ይመስለኛል። 13ኛ ሞክር እስቲ። 11ኛ መጨረሻ ወር አካባቢ ይመስለኛል። 11ኛ ወር ከዚህ 12 ወሮች አሉ። 12 ወሮች አሉ። ከ12 ወር ውስጥ ዙልሂጃ ስንተኛ ወር? ኦኬ፣ ዙልሂጃ 7ኛ። አሁን ያለንበት ደረጃ 43ኛ አይደል? 1443ኛ ነው ዓመተ ሂጅራ ነው። ወሩ ስንተኛ? ለምሳሌ ሐምሌ፣ ነሐሴ የሚባሉ ወሮች አሉ። ሰኔ 10ኛ ነው፣ ሐምሌ 11ኛ ነው። ዙልሂጃ ደግሞ በአረብኛ በሂጅራ አቆጣጠር ስንተኛ ይመስላል? አስረኛ ወር ነው። አስር አስር አሁን ሁለት 11 11 12ኛ የሆነ 9ኛ ከሆነ ነው የሚሆነው። ሙሉ አልሆነም ብዬ ነው። አይ ወሩ ነው እኮ አሁን ሳይሆን ወሩ ነው። ወሩ ተቃርባ ያው 12ኛ ነው የሚሆነው። ሰባት ለመገመት ያክል ስንት ወሮች አሉ ግን በዙልሂጃ? በአረብኛ አቆጣጠር ነው፣ በሂጅራ አቆጣጠር ነው። አባሀይለም 10 ወይ 12 ነው። ሁሉም ወሮች 12 ናቸው። 12ኛ ወር አንደኛው ዙልሂጃ ነው። አላህ ዘንድ በጣም የተከበረ አስር ቀናቶች አሉ። በዛ ውስጥ አንደኛው ዛሬ ዙልሂጃ አረፋ ነው። ያ ምን ወር ላይ ነው የሚገኝ? ስንተኛው ወር ላይ ነው አረፋ? አረፋ ወሩ ነው። ወሩ አስረኛ? አይ መስከረም አንደኛው። አንደኛው እኮ አንደኛው። እርግጠኛ ነው የምትመልሰው? አንደኛው ወር መሰለኝ። አንደኛው ወር? አዎ አንደኛው ወር ሙሐረም ነው። ሙሐረም ሰፈር ዙልሂጃ ሶስተኛ? ሶስተኛ አለ አራት እንደዛ ያደርጋል። እስከ 12 ተዘርካለህ። ከአስር በላይ ነው ወር 12 ማሻላ። ሁለተኛው ጥያቄ ደግሞ አባት እርጅና አፋፍ ላይ ሆኖ አንድዬ ልጁን ሊሰዋ ልጅም በአፍላ እድሜው የጌታውን ትእዛዝ እውል ሊያደርግበት ከቅዱስ ስፍራ ተሰየመ። አባት መሰዊያውን በመሳል ልጅም ተንጋሎ በመተኛት በጌታቸው መወደድን አተረፉ። ማንና ማን ናቸው? ነቢዩላ ኢብራሂምና ነቢዩላ እስማኤል። ይደገምልኛ እንዴ? ነቢ እስቲ ጠገም ኢብራሂምና ሱለይማን። ነቢዩላ ኢብራሂምና ሱለይማን። ወላሁ አለም ለው ኢብራሂም ልጅ ሙክራ። የኢብራሂም ልጅ ማን ነው? ወላሁ አለም። እስሜል ሲባል ሰምተህ ታውቅም? ነቢ አብርሃም፣ ሙሳን፣ ነቢ ኢብራሂም፣ ነቢ ኢብራሂም ያዕቆብን፣ ሙሳን ልጃቸውን አንደኛው ልክ ነው። ነቢዩላ ኢብራሂም አለይሂ ሰላም ናቸው። አለይሂ ሰላም እና ነቢ ነጋይ ሀዩ ሙክርስ የነቢዩላ ኢብራሂም ልጆች ነቢ ኢብራሂም አለይሂ ሰላም ኢብራሂም ነው ብለሃል። እሳቸው ልጅ ማን ነው? እስቲ አንዱ ነቢዩላ ኢሳ ነው። ኢሳ? አይ ነቢዩላ ኢሳ ሳይሆን ምርጫ ለስተ የተሻለ ይመስለኛል። አንደኛ ነቢዩላ ያዕቆብ፣
ሁለተኛ ነብዩላ ኢሳ፣ ሶስተኛ ነብዩላ ነብዩላ ኢስማኤል። ሀጀር አል አስወድ በየትኛው አቅጣጫ ይገኛል? በካባ በምዕራብ ምስራቅ ሙክረሻል። በምስራቃዊ ነው? በይተል ቂብላ። በምዕራብ ነው? በምስራቅ ነው? በሰሜን ነው? በየትኛው አቅጣጫ? በምዕራብ። በስተግራ። ግራ። አይ አቅጣጫው ሰሜን፣ ደቡብ ምናምን ይለው። ደቡብ። ሰሜን እና ደቡብ ከሁለት አንዱ አራት አቅጣጫ አለ። በስተ ምዕራብ። ምስራቅ። በስተ ምስራቅ። ወደ ምዕራብ ይመስል። ወደ ምዕራብ ሞክር። ወደ ምስራቅ። ወደ ምስራቃዊ ክልል ይገኛል። መቃመ ኢብራሂም። በመቃመ ኢብራሂም አካባቢ እኮ አቅጣጫው ሰሜን ለሚሉት በሰሜን ነው። አወረ ምስራቅ። ማሻላ ምን ዘዋል። በመጨረሻ ምስቲ እንኳን አደረሳችሁ የምታያቸው ለ1443ኛ ለኢድ አል አድሃ በዓል ለምወዳት እናቴ፣ ለባለቤቴ፣ ለልጆቼ፣ ለእህትና ለወንድሞቼ እና ለመላ ሙስሊም አጠቃላይ ኡማ በሙሉ እንኳን አደረሳችሁ። እኛም ለጥያቄው ለመልሱ እናመሰግናለን። ትንሽ እየስጦታ ነበረች። ሹክራን። ጀዛከላ። እናመሰግናለን። እንኳን አደረሳችሁ ለአረፋ በዓል ለነ ነስሩ፣ ለነ አብዲ፣ ለነ አብዱል ከሪም፣ ለነ መሐመድ፣ ለነ ኢሳር። አመሰግናለሁ። ለመላው ለእስልምና እና ለእናቴ አባቴ፣ ለቤተሰቦች ጠቅላላ፣ ለመወዳቸው ለጓደኞች፣ ለሁሉም። እሺ፣ ለጥያቄው ደግሞ ስለመለስ ኪቺን ካርድ ስጦታ እናመሰግናለን። እኔ ለመላ ሙስሊም ኢትዮጵያ ላይ ያለው ለዓለም ላይ ያለው ሙስሊምን እንኳን አደረሳችሁ ይላሉ። ለቤተሰቦችም ያው ለመላው የእስልምና ተከታዮች እንኳን ለአረፋ በዓል አደረሳችሁ። የሰላም በዓል ያድርግልን ለሁላችን፣ ሀገራችንም ሰላም ያድርጋል። እናመሰግናለን። መልካም በዓል። ለመለስክበት ግን ይችን ሽክራን። ሰላም። ስሜ ጀማል ከማል ይባላል። ጎንደር ነው የተወለድኩት። አሁን የት አካባቢ የምትኖረው? እዚሁ አዲስ አበባ ቦሌ አካባቢ። ቦሌ? ቦሌ። እዚህ ጸጉር ለመቆረጥ ነው የመጣው? ጸጉር ለመቆረጥ ነው የመጣው። ከቦሌ ቤተል? ከቦሌ ቤተል። ልጁ እንደምታውቀው አሪፍ ልጅ ነው። ረብር የሚያስተካክል ነው። ማሻአላ። ደንበኛችን ነው። ደንበኛ ኦንላይን ነው የምመጣው ሲሉ። ማሻአላ። በዓል እንዴት ነው? እስኪ በዓል ማሻአላ። ድባቡ ደስ ይላል ምናምን ነገር በጣም አሪፍ ነው። ሁሉ ደስ ይላል። ወላሂ ቤተላብሱ በጣም ነው ደስ ይላል። ይለያል ከሆኑ ሰዓት። አዲስ አበባ ለመጀመሪያ ጊዜ ያከበርከው ወይስ ከዚህ በፊት? ስድስተኛ ዓመት ነው። ስድስተኛ ዓመት? ስድስት ዓመት አዲስ አበባ ነው ያከበርከው። ከዛ በፊት ጎንደር ነበር? ከዛ በፊት ጎንደር ነበር። እስኪ የአሁኑ በዓል እንዲህ ለየት ይላል ታስባለህ? ምናልባት አብዛኛው ሰው ወደ ክፍለ ሀገር እየሄደ ነው። ድባብ ይቀንሳል ወይስ? በጣም ይቀንሳል። እዚህ ስታዩ ሰውም ሽርጉጡን ጀማው ምናምን ስታዩ ደስ የሚል ነገር ነው የሚታየው። ሊቀንስ አይመስለኝም። አሪፍ ነው። እስቲ እንደ በመጨረሻ እንኳን አደረሳችሁ የምትላቸው ባለውለታ ቤተሰብ ሊኖር ይችላል? እድሉ ልስጥህና መስገናቸው። ቤተሰብ ነስራ ነው ትባል ሲስተር አለች። በጣም ሪስፔክት ማድረጋት። ብራዘርም አለ ይንከባከበኝ። ቤተሰቦች፣ የሁሉ ቤተሰቦች፣ ፋዘር ማዘር ምናምን ነገር ሁላችሁም እንኳን አደረሳችሁ። በዚሁ አጋጣሚ ለመላው የዓለም ሙስሊም ሆነ እንኳን አደረሳችሁ። እኛም እናመሰግናለን። ሰላም አለይኩም።